ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች ልጅ ዳጊ ነኝ። ስለምታደምጡኝ አስቀድሜ ከልብ አመሰግናለሁ። ለዩቲዩብ ቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቶሎ ቶሎ የምሰራቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ። ስለምታደምጡኝና ሰብስክራይብ ስለምታደርጉኝ ከወዲሁ ከልብ አመሰግናለሁ። በዛሬው የዜና ዘገባዬ አራት አበይት ዜናዎችን ወደ እናንተ የማቀርብ ሲሆን እነሱም አንደኛ የኦሮሚያ ክልል ተቃውሞና ያልተመጣጠነ እርምጃው በሚል ሲሆን፣ በሁለተኛ ደረጃ የዜና ዘገባዬ ደግሞ በትግራይ ክልል የመራጮች ምዝገባ መጀመሩን የሚያትት ይሆናል። በሶስተኛ ደረጃ በሃይማኖት በዳዳ ግድያ የተጠረጠረው ተከሳሽ የፍርድ ቤት ውሎን የሚመለከት ሲሆን፣ በአራተኛና በመጨረሻ ደረጃ ደግሞ ወደ እናንተ የማቀርበው የዜና ዘገባዬ በትናንትናው ዕለት በሻሸመኔ የጸጥታ ኃይሎች ላይ ቦምብ ስለመወርወሩ ይሆናል። ሁሉንም ዜናዎች ለእናንተ በቅደም ተከተል አቀርብላችኋለሁ። ተከታተሉ። የታሰሩ የተፎካካሪ ፓርቲ አመራሮች ይፈቱ በሚል ለተቃውሞ በወጡና በመንግስት የጸጥታ ኃይሎች መካከል በተፈጠረው ግጭት የሰዎች ሕይወት አልፏል። በተለይ በምስራቅና በምዕራብ ሐረርጌና አርሲ ቁጥራቸው በውል የማይታወቅ የበርካታ ሰዎች ሕይወት አልፏል። ከዚህም ጋር በተያያዘ የኢትዮጵያ የሰብአዊ መብት ኮሚሽን መንግስት ተመጣጣኝ እርምጃ አልወሰደም በሚል መግለጫ ሰጥቷል። የኦሮሚያ ክልል የጸጥታ ኃላፊ አቶ ጅብሪል መሐመድ መግለጫውን ስህተት ብለውታል። በተጨምረውም የጸጥታ ኃላፊው ሲገልጹ የበርካታ ሰዎች ሕይወትን ያሳጣና መንገድ በመስጋት በርካታ መኪናዎች የተቃጠሉ መሆናቸውን ገልጸው የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን መግለጫ ውድቅ አድርገውታል። ወደ ሁለተኛው የዜና መልእክቴ ስሻገር ደግሞ ዘንድሮ በኢትዮጵያ ሊካሄድ የነበረውን ምርጫ መራዘም የተቃወመው የትግራይ ብሔራዊ ክልላዊ መንግስት በራሱ በጀት ምርጫ ለማካሄድ በዝግጅት ላይ ይገኛል። ምርጫውን ለማቋቋም የተደራጀው የትግራይ ክልል ምርጫ ኮሚሽን ከዛሬ ነሐሴ 15 ጀምሮ የመራጮችን ምዝገባ በመላ ትግራይ ማካሄድ ጀምሯል። ለሰባት ተከታታይ ቀናት የሚቆየው የመራጮች ምዝገባ 3 ሚሊዮን የሚደርሰውን የክልሉን ህዝብ ድምፅ ለመስጠት ይመዘግባል ተብሎ ይጠበቃል ብለዋል። ከዚህም ጋር በተያያዘ የኮሮና በሽታ በክልሉ በከፍተኛ ሁኔታ እየተሰራጨ ባለበት በአሁኑ ወቅት የክልሉ መንግስት ምርጫ ለማካሄድ በመነሳቱ በብዙዎች ዘንድ ነቀፌታ ገጥሞታል። ይህ በእንዲህ እንዳለ የትግራይ ክልላዊ መንግስት በክልሉ ለምርጫ ለሚሳተፉ 5 የፖለቲካ ፓርቲዎች የስራ ማስፈጸሚያ 15 ሚሊዮን ብር በጀት መመደቡን ዲደብሊው የራዲዮ ጣቢያ አስታውቀዋል። ወደ ሶስተኛው የዜና ዘገባ ስገባ በሃይማኖት በዳዳ ግድያ የተጠረጠረው ደግነት ወርቁ የተባለው ግለሰብ በትናንትናው ዕለት ፍርድ ቤት ቀርቧል። ተጠርጣሪው በጥቁር አንበሳ ሆስፒታል በቤተ ሙከራ ውስጥ የሁለተኛ ዲግሪ ትምህርት ላይ የነበረችውን ሃይማኖት በዳዳን ገድሏል በሚል ተጠርጥሮ በፖሊስ ቁጥጥር ስር የዋለ ሲሆን፣ ተጠርጣሪው በቁጥጥር ስር እንደዋለ ለፖሊስ ድርጊቱን መፈጸሙንና እንዴት አድርጎ ግድያውን እንደፈጸመ ለፖሊስ አምኖ እንደነበር ከዚህ በፊት ሰምተናል። ይሁን እንጂ ትናንት ተጠርጣሪው ፍርድ ቤት ሲቀርብ ወንጀሉን አለመፈጸሙን ተናግሯል። ከዚህም ግድያ ጋር በተያያዘ በርካታ የጥቁር አንበሳ ሰራተኞች የዕለቱ ተረኛ ጥበቃን ጨምሮ በቁጥጥር ስር መዋላቸው ይታወቃል። ፍርድ ቤቱ ግራና ቀኙን ከመረመረ በኋላ ለተጨማሪ 14 ቀን የጊዜ ቀጠሮ መፍቀዱን ታውቋል። ወደ አራተኛውና የመጨረሻው የዜና ዘገባዬ ስገባ ትናንት በሻሸመኔ ውስጥ የውስጥ ለውስጥ የጸጥታ ስራን በሚሰሩ የጸጥታ ኃይሎች ላይ ቦምብ መወርወሩ ተሰማ። የጸጥታ ኃይሎቹ በስራ ላይ እንዳሉ በአንድ ግለሰብ በተወረወረባቸው ቦምብ ከጸጥታ ኃይሎቹ አንድ ግለሰብ ጉዳት ሲደርስበት ወዲያው ወደ ሆስፒታል መወሰዱ ተገልጿል። ቦምቡን የወረወረው ግለሰብ ግን በተወሰደበት እርምጃ ህይወቱ ማለፉን የዜና ምንጫችን አስታውቋል።
ወደ ሌላውና ወደ ልዩ የዜና ዘገባዬ ደግሞ ስገባ ወደ መጨረሻው ልዩ ዘገባዬ ስገባ ማለት ነው። በተለይ በዩናይትድ አረብ ኤሚሬትስ የምትገኙ ውድ ኢትዮጵያውያን በሙሉ አስደሳች ዜና አለ። በዩናይትድ አረብ ኤሚሬትስ የምትገኙ ህጋዊ ፈቃድ የሌላችሁ ማለት ነው፣ ቪዛችሁ ከኮሮና ጋር ተያይዞ ቪዛችሁ ያለቀ፣ ከስራም ብዙ ሰዎች የተቀነሱ አሉ፣ ቪዛቸውም አልቆ ቪዛቸው ያልታደሰ በርካታ ሰዎች አሉ። ስለዚህ እናንተንም ጭምር ይመለከታል። የዩናይትድ አረብ ኤሚሬት መንግስት እንግዲህ የምህረት የሶስት ወር ጊዜ ሰጥቷችኋል ማለት ነው። ይህንን የምህረት ጊዜ ተጠቅማችሁ ከሀገር እንድትወጡ ፈቅዶላችኋል፣ ያለምንም ክስ እና ያለምንም ቅጣት ማለት ነው። ስለዚህ ውድ ኢትዮጵያውያን ይህንን እድል በመጠቀም ፎርማሊቲውን በማሟላት ኢትዮጵያም ሄዳችሁ ለተለያየ ወጪ እንዳትዳረጉ ማለት ነው። የሆቴል የምን የተለያዩ ወጪዎች እንዳይኖሩባችሁ ከዚህ የምርመራ የኮቪድ-19 የምርመራ ወረቀት የ72 ሰዓት የምርመራ ወረቀት ይዛችሁ ብትሄዱ ይመረጣል። ምክንያቱም ይህንን ወረቀት ይዛችሁ ካልሄዳችሁ ኢትዮጵያ የ14 ቀን ወይም የ7 ቀን የኳራንቲን ጊዜ የሆቴል ክፍያ ወጪ ይኖርባችኋል ማለት ነው። ስለዚህ ከዚህ ወጪ ለመዳን ግዴታ እዚህ ተመርምራችሁ ወረቀቱን ይዛችሁ የ72 ሰዓት ወረቀት ማለት ነው ይዛችሁ ወደ ሀገራችሁ ብትገቡ፣ እናንተም እንግዲህ ሀገርም ከገባችሁ በኋላ ራሳችሁን ለተወሰነ ጊዜ ብታገሉ ብዬ እኔ ደግሞ የራሴ ምክር እለግሳለሁ ማለት ነው። እድሉን ተጠቅማችሁ ለምትሄዱ ሰዎች ኢትዮጵያ ከገባችሁ በኋላ ራሳችሁን ለ7 ቀን አግላችሁ ብትቀመጡ ጥሩ ነው። ምክንያቱም አይታወቅም፣ ከተመረመራችሁም በኋላ በሽታው ሊይዛችሁ ይችላል። ምክንያቱም በሽታው የሚተላለፍበት መንገድ ረቀቅ ያለ በመሆኑ ማለት ነው። ስለዚህ ይህንን እድል ተጠቅማችሁ ከዚህ ሀገር ማለት ነው ከዩናይትድ አረብ ኤሚሬት የምትወጡ ውድ ኢትዮጵያውያን ቤተሰቦቼ እንግዲህ ምርመራውን በቀጥታ ከዚህ ተመርምራችሁ ወደ ሀገራችሁ በሰላም እንድትገቡ እመኝላችኋለሁ። ከዛ በተረፈ ደግሞ ይህንን እድል ተጠቅማችሁ የምትወጡ ሰዎች ነገሮች ነገ ይረጋጋሉ። ሁሉም ሰላም በሚሆንበት ሰዓት ቪዛም በማንኛውም መልኩ አሰርታችሁ መምጣት የምትችሉ መሆናችሁን ልገልጽላችሁ እወዳለሁ። ይሄ ደግሞ በቪዚት ቪዛ፣ በቱሪስት ቪዛ፣ በነጋዴ ቪዛ፣ በተለያየ አይነት ቪዛ የመጣችሁትንም ያካትታል ማለት ነው። ስለዚህ ይህንን እድል እንዳያመልጣችሁ ውድ ኢትዮጵያውያን፣ እኔ ወንድማችሁ ልጅ ዳጊቲዮ ምክሬን ለግሳችኋለሁ ማለት ነው። ስለዚህ ያው ኢትዮጵያም ከገባችሁ በኋላ ያለውን ጥንቃቄ እንድትወስዱ ምክሬን እለግሳለሁ ማለት ነው። ምክንያቱም በሽታው በተለያየ አይነት መንገድ ረቀቅ ባለ አይነት መንገድ የሚተላለፍ ስለሆነ ከተመረመራችሁ በኋላ ወረቀትም ከያዛችሁ በኋላ በሽታው ሊያጋጥማችሁ ሊይዛችሁ ይችላል። ስለዚህ ኢትዮጵያ ከገባችሁ በኋላ ራሳችሁን ከቤተሰባችሁም ቢሆን አግላችሁ ማለት ነው አግላችሁ። በእርግጥ ለእኛ ኢትዮጵያኖች ትንሽ ይከብዳል። ለማንኛውም ግን ራሳችሁን አግልላችሁ መኖርን ለ7 ቀን ያክል ራሳችሁን አግልላችሁ ካቆያችሁ በኋላ ምንም አይነት የህመም ምልክት ከሌለባችሁ ወደ ምርመራ ጣቢያ ሄዳችሁ በነጻ ነው ኢትዮጵያም ላይ ያለው። ስለዚህ ከ7 ቀን በኋላ ምርመራችሁን አረጋግጣችሁ ከቤተሰቦቻችሁ ጋር በሰላም መገናኘት ትችላላችሁ ማለት ነው። ውድ የኢትዮጵያውያን እንግዲህ መልካሙን ሁሉ ተመኝቼላችኋለሁ። ያለውን ነገር እድሉን በመጠቀም የእድሉ ተጠቃሚ እንድትሆኑ ምክሬን እለግሳለሁ ማለት ነው። እንግዲህ በርቱልኝ በርቱልኝ፣ በያላችሁበት ሰላማችሁ ብዝት ይበል ብያለሁ። መልካም ለምትሄዱ መልካም ጉዞ እንዲሆንላችሁ ተመኝቻለሁ። ቻው።